ሰላም ሰላም፣ እንዴት ናችሁ? ሰላም ነው። እንኳን አደረሳችሁ ውድ ሀገሬ ልጆች። ዛሬ ደግሞ እንኳን ለምኩራብ አደረሳችሁ። የአብይ ጾም ላይ ነው ያው የምንገኘው። እንኳን አደረሰን አደረሳችሁ። ጾሙ ለማበርከት ያብቃን። አሁን ደግሞ የጾም ፋሲካ ነው የምንሰራው። እንግዲህ ተከታተሉት። ከወደዳችሁት ላይክ ሰብስክራይብ አትርሱ። አሁን እንዴት እንዳዘጋጀሁት ሳሳያችኋለሁ ዛሬ ትላንትና ይሄንን አጥቤ ፋሶሊያውን ማለት ነው አጥቤ በብረት ድስት አደረኩትኝ። ከዛ በኋላ የሚያስፈልገውን ውሃ እንደዚህ ተነክሮ እንዲያድር ማለት ነው አደረኩበት። ከውሃው ላይ ደግሞ ትንሽዬ እንደዚህ ቤኪንግ ሶዳ ትንሽ አያቸውታ ትንሽዬ ቤኪንግ ሶዳ አድርጌበታለሁ። ይህን ቤኪንግ ሶዳ ታውቁታላችሁ፣ አንዳንድ ኬክ ላይ ምናምን የምንጠቀመው ነው። ቶሎ ለመብሰል ይረዳዋል። እኔ ላበስል ያሰብኩት ዛሬ በኩኪንግ ፕሬዠር ነው፣ ቶሎ ብሎ እንዲበስልልኝ ማለት ነው። እንግዲህ አሰራሩን በአንድ ላይ እናያለን፣ አብራችሁኝ ቆዩ። ኦኬ፣ ሰላም፣ እንግዲህ ተመልሻለሁ። ወደ አሰራሩ ስንገባ እዚህ ጋር አደርገዋለሁ ኩኪንግ ፕሬዠርን። ከዛ በኋላ ያው አይታችሁታል ያደረኩትን ውሃ። ብዙ ውሃ እናደርግበትም ራሱ በእንፋሎት ስለሚያበስለው እኔ ግን 1 ኪሎ ስለተጠቀምኩኝ እንደዚህ አድርገን ከዛ ኩኪንግ ፕሬሽራችን እንዘጋዋለን ማለት ነው። ሜክ ሹር እዚህ ጋር ቲክ ማድረጋችንን በደንብ መዘጋት አለበት፣ አለበለዚያ ስለሚፈነዳ መጠንቀቅ አለብን። እዚህ ጋር እኔ ደግሞ ታይመሩን ማለት የኩኪንጉን እንትን ይሄ በምን ያህል የሚለውን እኔ እዚህ ጋር 2 ቁጥር ላይ ነው የማደርገው። 20 ደቂቃ ብቻ ነው የማቆየው። ስለዚህ ያው ተዘግቷል፣ ሹርና አይከፈትም፣ ተዘግቷል። ስለዚህ አሁን 6 ቁጥር ላይ በኩከሬ እንለኩሳለሁ። 20 ደቂቃ ታይም አደርግለታለሁ። ከ20 ደቂቃ በኋላ እንግዲህ ያው ሲበስል እናጠፋውና መጀመሪያ እዚህ ጋር ስቲሙን እንዲያወጣ እናደርገዋለን። ከፍቼ በኋላ አሳያችኋለሁ። እሺ፣ በኋላ ደግሞ እንገናኛለን 20 ደቂቃ በኋላ። ቻው። ሀይ፣ ሰላም ሰላም። ይሄው እንደዚህ ሆኖ በስሏል። ያው ስቲመሩን ስከፍተው ትንሽ እኔ ውሃ አብዝቼ ነበር እና እናንተም ውሃ አታብዙ። በቃ እኔ 1 ኪሎ ነው የተጠቀምኩትኝ። ለ1 ኪሎ በቃ ውሃውን ትንሽ ሸፈን ትንሽዬ በቃ ሸፈን ካረገው በቂው ነው። ለምን በስቲም ስለሚበስል ማለት ነው። ብዙ ውሃ አይፈልግም። እንደዛ ነው የተማርኩበት። አሁን እኔ ብዙ ጊዜ ድሮ የምጠቀማለሁ፣ ግን የተለያየ አይነት ነበር የምጠቀመው እና ይሄ አዲስ ነው እና ምናልባት ለዛም ይሆናል ትንሽ ኮንፊውዝድ የሆንኩት። ትንሽ ብዙ ውሃ እናደርግበት። 20 ደቂቃ ነው በቃ። እንደዚህ በደንብ ብስል አድርጎታል። ስጋም አትክልትም ቢሆን እንደዚህ በደንብ ይበስልልናል ማለት ነው። ሌላ ጊዜ ደግሞ በደንብ አጠቃቀሙ ነው ለብቻ አሳያችኋለሁ። እናንተም ገዝታችሁ ትጠቀሙበት አሪፍ ነው። ቶሎ ኢዚ ያደርገዋል፣ ቶሎ ይበስልላችኋል፣ ጊዜ ይቆጥብላችኋል። እንደዛ ነው። ተመልሼ ደግሞ እመጣለሁ። ቁሌቱን ስንሰራ እንግዲህ እንገናኛለን። ባይ። ሰላም፣ እንዴት ናችሁ? ተመልሻለሁ። እንግዲህ አሁን ፋሶሊያችንን እንሰራለን። የሚያስፈልጉን ግብአቶች ካሮት ካገኛችሁ ኦርጋኒክ ተጠቀሙ፣ 2 ብራውን ቀይ ሽንኩርት፣ ድል DILL ነው ቅጠል ነው። ይሄ ደግሞ ኮሊያንደር ነው። እንደገና እንትን አለን፣ ኦሪጋኖ አለን፣ ብላክ ፔፐር አለን፣ ጥቁር ቅመም። የቲማቲም ስልስ ነው ያደረኩት። ቲማቲም ስልስ ከፈለጋችሁ ፍሬሽ ቲማቲም 2 መጠቀም እንችላለን። ታይም አለኝ፣ ታይም ቅጠል ካስፈለገ ነው። ዋናው ግን በጣም ኢምፖርታንቱ ይሄኛው ነው፣ DILL ድል የሚባለው። ታይም ከፈለጋችሁም ቆንጆ ነው። ታይም በእንግሊዝኛ THYME ነው። ይሄኛው ያው ኮሊያንደር ነው። ኮሊያንደራችንን አድርገን በአንድ ላይ ከካሮቱ ከምኑ ጋር አቁላልተን እንሰራለን ማለት ነው። በአንድ ላይ እንግዲህ እንጀምራለን። ተከታተሉኝ። አመሰግናለሁ። እሺ፣ እንግዲህ እንጀምራለን። ከሽንኩርት እንጀምራለን። ጋዛችንንም እናሞቃለን ማለት ነው። መጥበሻ ጥጃለሁ። ሽንኩርታችንን እንከትፋለን ማለት ነው።
ለሁለት ሽንኩርት መጣ እንጠቀም። ስለዚህ በጄ ነው የምከትፈው። ስለዚህ አሁን መጥበሻችን እየጋለ ነው። ከፍቶና ሽንኩርታችን እናደርጋለን ማለት ነው። ሽንኩርታችን እስኪ ይቁላላ ትንሽ እንጠብቀዋለን። አሁን ነው መጥበሻው ገና አልጋለ። ሁሉም እመለሳለሁ። እሺ ተመልሻለሁ። ሽንኩርቱ እየበሰለ ነው። አሁን ካሮታችንን በክብ እንከትፈዋለን ማለት ነው። እኔ ያው ካሮቱን ቀድሜ ቀቅየዋለሁ። ለምን አሁን ኳሱ ያው በጣም ስለበሰለ ያው ኩኪንግ ፕሬሸሩ በጣም ስላበሰለው ለብቻ ነው ካሮቱን የቀቀልኩት። እናንተ ግን ስትሰሩ ልክ ፋሲካው እየደረሰ ሩብ ሲቀረው ሽንኩርታችሁን ከትፋችሁ ከላዩ ላይ መጨመር፣ ከዛ ካሮቱን ጥሬውን ማለት ነው ሳትቀቅሉ ከላዩ ላይ መጨመር፣ ከዛ ደግሞ ከትፋችሁ ቅጠላ ቅጠሎቹን ከላይ መጨመር ይቻላል። እንደዛ ነው። ግን እኔ ያኛው ስለበሰለብኝ ሙር ደግሞ ይህን ከትቼ ካበሰልኩት ያው ተቃላችሁ በጣም ነው የሚሞቀው። ስለዚህ መፋት ስለሌለበት ካሮቱን እኔ አስቀድሜ ቀቀልኩት ማለት ነው። አሁን ኦሊቭ ኦይል እናደርጋለን። ስናሴስም ያው ፋሶሊያ ስለሆነ ኦቨን ውስጥም ስለምከተው ትንሽ ሞር ይፈልጋል ዘይት። ኦቨን ውስጥ እኔ ያው መቀጠል አድርጎ እንትን እንዲል ነው። ካልፈለጋችሁ እናንተ አለመክተፍ ትችላላችሁ። ኦቨን ውስጥ እንደዚሁ እንደሰራ ነው መብላት ይቻላል። እኔ ግን ትንሽ ደረቅ እንዲል አላለም፣ እንደዛ ኦቨን ውስጥ ከተዋለው ማለት ነው። እንደተቁላላ ካሮታችንን እንተካለን ማለት ነው። ይታያችኋላ። አሁን ካሮቱ የበሰለ ስለሆነ ቲማቲም ስልሳችን እንከታለን፣ ወይም ፍሬሽ ቲማቲም ካለ ፍሬሽ ቲማቲም። እኔ ያው እንዳልኳችሁ ስለበሰለልኝ ፍሬሽ ቲማቲም ጨምሬ አሁንም እንደገና እንትን አልለው ፍሪጅ ውስጥ አስገብቼው ስለነበር ነው። ትንሽ አሁን በሌላ ብረት ድስት አድርጌ የማሞቀው ቀዝቃዛው እንዳልጨምረው እዛ ነው። ሁለት ቲማቲም አድርገን እንደዚህ ማቁላላት እንችላለን። አሁን ምን አደርጋለሁ? ከትፋለሁ ድልን ማለት ነው። ያው በተለይ ግርግሩ አሪፍ ነው። በትንንሽ ነው የምንከትፈው። በተለይ ደግሞ እንትን ላይ ሲገባ ምግብ ላይ በጣም ነው የሚጣፍጠው እውነት ለመናገር። ስለዚህ እዚህ ጋር ትንሽ አደርጋለሁ፣ ፋሶሊያው ጋር ደግሞ ግማሽ እናደርጋለሁ ማለት ነው። አሁን በኋላ ቀላቅለዋለሁ። ኦኬ፣ አሁን ደግሞ ይሄ እንትኑን እናደርጋለሁ ማለት ነው። ውሃ ብዙ አናደርግም። የራሱ የፋሶሊያው እዛም ትንሽ ስላለው ብዙ ውሃ አናደርግም። ጋዛችንን ቀነስ እናደርግና እዚህ ደግሞ ኮሪያንደር አለ ቅጠሉ። ፍሬሽ ነው እንደምታዩት። ምንም በደካ ተከፍቷል።
ይህን ደግሞ ታይሙን እንደዚህ ሽንቅጥ ነው የምናደርገው። እሱን ሸመጥጠው ራሱ ይወጣል። ፍሬሹ አሪፍ ነው። የደረቀም አለላችሁ ከፈልጋችሁ፣ ሱቅ የደረቀ ታይም አለ። ያው ፍሬሹን ካገኛችሁ ፍሬሹን መጠቀም ይሻላል። እንዴት አድርጓለሁ? የተወሰነ እዛ ጋር አደርጋለሁ። ፋሶሊያው ጋር እንትንልኝ እንዲዋሃድልኝ ነው። በጣም ደስ ይላል። ያው ፋሶሊያ ቆንጆ ነው፣ ጥሩ ነው። አርብና ሮብም እንደዚህ ጾም በሚሆንበት ሰዓት መጠቀም እንችላለን። እኔ አሁን የምሰራው ማለት ነው። በእንትን መልክ መጠቀም ትችላላችሁ፣ በሰላጣ መልክ እንደዚህ ቀይ ካልፈለጋችሁ፣ ቲማቲም፣ ሽንኩርት ምናምን ያለው ካልፈለጋችሁ፣ እዚህ ፍሬሹ ላይ ማለት ነው እንትን ትጠቀማላችሁ፣ ኦሊቭ ኦይል እና እዚህ ጋር ማለት ነው። ኦሊቭ ኦይል እና ነጭ ሽንኩርት የተፈጨ ሎሚ አድርጋችሁ በሰላጣ መልክ ታዋሃዱትና ትንሽ ለአንድ ሰዓት ለግማሽ ሰዓት ፍሪጅ ውስጥ ትከቱታላችሁ። ከዛ ቀዝቀዝ ሲል በጣም ይጣፍጣል በዳቦ። እንደዛ አድርጋችሁ መመገብ ትችላላችሁ። እንግዲህ እንደምታዩት በደንብ እየበሰለ ነው። ስለዚህ አሁን ምንድን ነው የማደርገው? ፋሶሊያዬን ጨምራለሁ ማለት ነው። ውሃ አለው የራሱ። እኔ እንዳልኳችሁ 1 ኪሎ ነው የተጠቀምኩት። ግማሹ ያው ለሰላጣ አስቀምጨዋለሁ። ቆንጆ ፋሶሊያ ስታይል ነው አሰራሩ። ቆንጆ ነው። የግሪክ ስታይል ነው እንግዲህ። የሁሉንም ሀገር እኛ እንትን እያልን መስራት መመገብ እንችላለን። የእኛም አሰራር ቆንጆ ነው። የሌላዎቹ መልመዱ አይከፋም፣ ለእኛም ለልጆቻችንም። ትንሽ ተዋለው እንግዲህ እየበሰለ ነው እንደምታዩት። ተመልሰን እንገናኛለን። ሰላም። እንግዲህ ይኸው ከአምስት ደቂቃ በኋላ ተመልሻለሁ። ይኸው በደንብ እየተንተከተከ ነው። በጣም ቆንጆ ነው። እየበሰለ ነው። ሽታውን በጣም ደስ ይላል። ትንሽ አማስለውና ቅመሞቹን አደርግበታለሁ።
መከለሻ አለኝ። እኔ የአገር ቤት ቅመም ነው። ከፈለጋችሁ እናንተ ብላክ ፔፐር፣ ጥቁር ቅመም ብቻ ማድረግ ትችላላችሁ። ይሄ ትንሽ መከለሻ ነው የማደርግበት። ይበቃዋል። ራሱ ቅጠሉ ቅመም ስለሆነ ቅጠላ ቅጠሉ በቂው ነው። ኦሪጋኖ አለኝ። ኦሪጋኖ ደግሞ ቆንጆ ነው፣ ቴስቱን ቆንጆ ያደርገዋል። ደስ ያደርግበታለሁ። አማስለዋለሁ። ያው ስለሞላ ብዙ እንትን እንዳይልብኝ ብዬ ነው ቀስ እያደረኩ ማማስለው። ስለዚህ እንደዚህ ቆንጆ ሆኗል። አሁን ምንድን ነው የማደርገው መሰላችሁ? ይህንን ፋሶሊያውን እዘጋዋለሁ። ጋዜን እዘጋና ኦቨኔን እለኩሳለሁ ማለት ነው። እናንተ ከፈለጋችሁ በቃ እንደዚህ ሬዲ ነው፣ ጨው እናደርግበታለን። አይ በኦቨን እንደዚህ ደረቅ ቀርቦ በዳቦ እንብላው ካላችሁ ደግሞ እኔንም እንደማደርገው ነው የምታደርጉት ማለት ነው። አሁን ይሄ ሬዲ ነው፣ ጨው ጨምራለሁ። ሽታው በጣም ነው ደስ የሚለው። ሲሳልት አለኝ፣ ኩኪንግ ሲሳልት። እናንተም ሲሳልቱን ተጠቀሙ፣ ቆንጆ ነው። ሲሳልት የሚለውን ማለት ነው ተጠቀሙት፣ አሪፍ ነው። ያው ስቀቅልም አላደረኩኝም እንዳይፈርስብኝ። ጨው እንደየአስፈላጊነት እንደናንተ ፍላጎት ነው የምታደርጉት። እኔም ቤት እንደምንጠቀመው ለኛ አደርጋለሁ ማለት ነው። ቅመሙንም እንዳስፈላጊነቱ እንዳልኳችሁ እንደዚህ አቁላልታችሁ መጠቀምም ካልፈለጋችሁ ይሄንን ፋሶሊያውን እንደተቀቀለ ነጭ ሽንኩርት እና ሎሚ ኦሊቭ ኦይል አድርጋችሁ በአንድ ላይ ፈጭታችሁ በቦል አድርጋችሁ ፋሶሊያችሁን በዛው ቀላቅላችሁ እሱን ቀዝቀዝ አድርጋችሁ ፍሪጅ ውስጥ መጠቀም ትችላላችሁ። እኔ ግን አሁን በዚህ መልኩ ነው የሰራሁት። ግማሹን ደግሞ በዛ መልክ ነው የምሰራው ብያለሁ። እንደዛ ነው። አሁን ፋሶሊያችን እናወጣና ኦቨን እለኩሳለሁ። ላይና ታች ነው የምለኩሰው፣ ከላይም ከታችም 250 ላይ ነው የማደርገው። 250 ላይ አደርገዋለሁ። አንድ ግማሽ ሰዓት ይሄን ከትቼ እንደዚህ ውስጡ አለ አይደለ ብስል ብሎ እንተዋህዶ የሆነ ደረቅ እንዲል ያደርገዋል። አይ እንደዚህ ሶስ ያለው ከፈለጋችሁ ደግሞ እንደዚሁ። አሁን ሬዲ ነው፣ ጨው ሁሉ ነገር ጨርሰናል ማለት ነው። እኔ አሁን ይሄን አንስቼ ሲያደርግና እዚህ ከፍ አድርገዋለሁ ማለት ነው። ፒሬክስ አዘጋጅቻለሁ። በስላሴ ስም ዘረግፈዋለሁ ማለት ነው። ሲያሪክ ከዛ ትንሽ ኦሊቭ ኦይል ከላዩ ላይ ያደርግበትና በጣም ጥሩ ቴስት ነው የሚመጣው። ማለት ቆንጆ ይሆናል። ትንሽ አደርግበታለሁ። ያው እኔ ጨውም ሳደርግ ዘይትም ሳደርግ ሳማስልም መስቀለኛ ነው የማደርገው። ያው እንዲባረክ ነው። በመስቀሉ ስም በስላሴ ስም ነው የማደርገው። አሁን ኦቨኔ ውስጥ ከታለሁ። ከግማሽ ሰዓት በኋላ አሳያችኋለሁ ውጤቱን። ሲዩ ሌተር። ሰላም ሰላም። እንግዲህ ተገናኝተናል ድጋሚ። ከኦቨን አውጥቼዋለሁ። ያው ኦቨኑን ስለኩሰው 200 ላይ ነበርና መጥቼ ቼክ ሳደርገው ለካ 250 ላይ አላረኩትም እና በድጋሚ አስተካክያለሁ። ይሄን የመሰለ ቆንጆ ፋሶሊያ ሰርተናል። እንግዲህ ለእናንተም ለልጆቻችሁም ማብላት ትችላላችሁ። ቆንጆ ነው፣ ስጋን ይተካል። እንግዲህ በጾም ጊዜ አባቶቻችን ቂጣ በጨው እየበሉ ነው ደጋጎቹ የጾሙት። እኛ ግን ይሄን በልተንም ከጾም ንጥሩ ነው። እግዚአብሔር ጾማችንን ይቀበልልን። ያው ስለምንወጣ ስለምንገባ ስራም ስለሚበዛ አቅማችንም ደካማ ስለሆነ ያው የተመጣጠነ ያስፈልገናል። እንግዲህ ይሄ ስጋንም ይተካል። ቆንጆ ፋሶሊያ ነው። እናንተም ሰርታችሁ ብሉ። እስኪ አሁን ለቅምሻ አወጣለሁ የተወሰነ ስማ ስቅዱሳ በአምላካሚ ይላለው። እዚህ ጋር ይብላችሁ፣ ብዙም አልደረቀም።
አያችሁ ጋር በጣም ቆንጆ ነው። ሰርታችሁ እናንተም ብሉ። እንግዲህ ጾም ባልሆነ ጊዜ እዚህ ጋር ትንሽ ፌታ ቺዝ ቆራርጠን መመገብ እንችላለን። እንደዚህ አድርገን እናቀርባለን። እንግዲህ የተባረከ ይሁን። እግዚአብሔር ፈቅዶ በሌላ የጾም ምግብ እስከምንገናኝ ደህና ሁኑ። ያው ጾም ስለሆነ አሁን የጾም ምግብ ነው የምሰራው። ምናልባት አልፎ አልፎ ለልጆች የምሰራው ነገር ካለ እንደዚሁ እቀርጽላችኋለሁ። ሼር፣ ላይክ፣ ሰብስክራይብ ማድረግ አትርሱ ከወደዳችሁት የምሰራዋቸው ቪዲዮዎች እንዲደርሷችሁ ማለት ነው። እንግዲህ ይህን ይመስላል። እናንተም ሰርታችሁ ብሉ። ቻው። ጾሙ ለማበርከት ያብቃል። ሰላም ሁኑልኝ። ባይ ባይ።